እንዴት ነው የምለቀው ቪዲዮ? ቃንቃን ትላለህ። እዚህ ማጣን ኪኑታ እዚህ ጋቢያ ኔቅኔቅ ጥሩ አይኮንም። አንድ ወንድ ቢዜ ከፍታል የለም። ከኮመንት መጭማቅ ይፈልጋል። ጨምቃ ከኮመንቲ ታብታብ የለም። ጋደን አንድ ሚሽ ሽ ግባ ይባ ሚት ሽ ግባ ተሎበል ተሎበል አንድ ሚት ሽ አይትገባ ወላ ሸረት የበላችን አነ ስለመን ስለ ሲንግል አብዚ ማጣል ይሰጣል። በኋላ ናተ ቲክቶክ ሚያለ ሚት ሽ ግባ ተሎበል ፈራቅራ ስለ ሲንግል ይመጣል። ሲንግሎች ብርብር ይበላል። አዎ አንቲ አላሁ አክበር ሄለም ማጣ ሱብሃንአላህ ችግር የለም። ታንክ ዩ ሰማር አክልኝ ሚያው ሚያው ቪዲዮ ለቃቂ እንድሪስ ፎሎ የለኝም እንድሪ እንትን ቪዲዮ አስገባም። ወላሂ ቪዲዮ ለቃቂ ያልኩ ፎሎ የለኝም አይገባም ቪዲዮ ወጤ ሸላብላ አንቴን አግባ። አዎ አንቴ ጌታ አለ አንቴ አግባ። ሁለት ሴት መጣል ጥሩ ነው። ሁለት ሴት ያላ ቪዲዮ ትለቃል። ቻው ቻው። አንተ ወንድ ነው ሴት ነው? ሴት ነው ሴት ነኝ። ወጥ ነው ተኒ ከላይ ሴት ነኝ። እንዴት ናችሁ? ሰላም እንዴት ነህ? እኔ ቆለጥ በግ ነው አንቴ ሰላ ወየ ኛው ኛው። እንዴት ናችሁ? ደህና ነኝ። ቪዲዮ ለቀቂኝ። ያስገባኛል ልሞክረው። ያላ አብረ ይስታለ። ሰላም ናችሁ? ደህና ነኝ። ነጠላ ነኝ ነጠላ ነኝ፣ ግን እኔ አንተን ነው የምወደው፣ ሌላ ወንድ አልፈልግም። አሁን ጋቢያ አለ፣ ናቴ መንገድ አለ፣ ኢጋቢያ መንገድ አለ፣ ቤተክርስቲያን መንገድ አለ፣ መስጊድ መንገድ አለ፣ ሱፐርማርኬት መንገድ አለ። አሁን ጋቢያ ስላለ ቤቅ ቤቅ ጥሩ አይኮነም። ጠይቅ አልፈልጌ ነው። እሺ ስንት ነው እድሜሽ? ክብር ተባልጠጣ አርባ ነው። አርባ አመትሽ? አዎ። ባል አጥቼ ምን ላድርግ? አለ ችግር የለም። አትጨናነቅ። ጎማ ምናምን ተተኮሰ ነፈሴ? አልተተኮሰም። የነካኝ ወንድ የለም። አርባ አመትሽ አለ በህይወት አለ? ድንግል ድንግል በህይወት አለ። አንቲ አስፊያታላ ተሸፊጣ ከይዘለ አንቲ አላሁ አክበር። እመነኝ ወረቀት ለኔ ያሳይህን። አርባ ዓመት ጾም ነበርክ? አንቲ አርባ ዓመት ጾም ነበርኩ ወንድ አጥቺ። ማሻላ እግዚአብሔር ይቀበለው። አንቲ ችግር የለም። ችግር የለም። አዎ ችግር የላችሁ። አንቴና ተቆረጠ? የተቆረጠም አልተቆረጠም። ትልቅ አንቴና አለ። ምንም ህይወት አለ። አላህ አንቲ ሀዳሽ ተሽከርካሪት ነ አንቲ ያለ ነህ። ችግር የለም። አይትጨናነቂ፣ አይትጨናነቁ፣ ቁጭ አሉ፣ አይትጨናነቁ። ሰርግ ያለኩን ነገር አለ። እሺ አይትጨናነቁ። እሺ በ አንተ ወጣ ወጣ ህበይ ይመስል ሄደታ ለምን ታስወጣዋለ? ኔትወርክ ይሆናል እኮ። ኔትወርክ ይሆናል። ለምን ታስወጣ? አዎ ይሰማል፣ ይሰማል። አንዳንድ ምሾት ይመጣል። ድርግም የበላችን በኋላ እዚህ ቁጭ ይላል ከሆስፒታል። አንተ አይትጨናነቅ ያልኩ አንተ ቀጥቀጥ ይላል። መቆት አለ። የት ሀገር አለ? ሳውዲ ነው ያለሁት። አዎ ሳውዲ አለ። ይፈልጋል። ሮስ ካብሳስ ይበዛል፣ ይፈራል። ችግር የለም። አይትጨናነቅ፣ ቁጭ አለ። እድሪስ አው ከአንተ ግር ሴት ልጅ ከአንተ ፍቅር ብትያዝ ምን ታደርጋለህ? አይሰማም። አንድ ጊዜ ቀው በለ። አንተ ቀጥቀጥ ይበዛል። ጥሩ አንድ ጊዜ ቀው በለ። ውሃት ሀጠቢ አለ ይናገር አለ። ቪዲዮ ግደፊ። ችግር የለም። ወየ በ እንዴት ናችሁ? እንዴት ናችሁ? ሰላም ናችሁ? ሰላም ነው። ቪዲዮ እስከ ልቃቅ ወንድሜ። እሺ አብሬ ይስታለ፣ አብሬ ይስታለ።
አዎ ለቀቅ ለቀቅ። ቴንኪው ጓደናችን ፍላወር አይስክሬም ምናምን ሁሉ ይወጣል። አብሮ ይስጣለም። ታፕታፕ የለም፣ ታፕታፕ ሲንግል የለም። ታብታብ የለም እንግዲህ ሲንግሎች ትተናል። ሲጠፋ ለእኔ እድሪስ ጠፋ፣ እድሪስ ጠፋ፣ እድሪስ ጠፋ፣ እድሪስ ሲመጣ ቁጭ ታላሉ። እስከ ቪዲዮ ለቀቅ። እሺ እሺ፣ ቴንኪው ቴንኪው አበባ ሁላችሁም ወንድማችን አብረ ይስጣለን። ሲሚ ጀምሴ ማሻአላህ፣ ችግር የለም። እኔ ግን ባልሳሎስ ዳልወጣ ምድር ይስ እሺ እሺ፣ አይትጨናነቅ አይትጨናነቅ። አብረ ይስጣለን። ወላ ፈዲላ ቴንኪዩ አበባ፣ አብረ ይስጣለን። ነቢል ቴንኪዩ ወንድማችን ሮዚ፣ አብረ ይስጣለን። ነቢል ማሻላ ማሻላ፣ ክብሩ ላይ እናቴ አባቴ ታታ ምናምን ቶሎ በሉ ወንድማችን። አንተ አቢሎ አበሎ ወይ ድሪሶ ዋንቶ ለቃ ከስከ ጊዜ አይተቅጠር። ብዙ ሲንግሎች ቁጭ ይላል። ቴንኪዩ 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 ወንድማችን፣ ክብር ላይ እናቴ አባቴ። ያለ ፈርፈሮ ፈርፈሮ ዚዝ አብዱልዓዚዝ የገባችን ኩሉ ነገርሽ ጀማል ገለቶም ድሪሶ ማሻላ ማሻላ ደስ ይላል። ሩዝ ካብሳ ሩዝ ካብሳ ወይራ ባልካታ ዛክዬ ለብቻ ይሰጥክልን። ታንክ ዩ ማይ ሎቭ ታንክ ዩ ጊስት ላክልኝ። ታንክ ዩ ጀማል። እሺ ሕጂ እስከ ፈትንያ ያላ ተሎ በሊ ተሎ በሊ ሕጂ ያላ ፈትንያ ተሎ በሊ ያላ ያለ ቶሚ ጀ ላኪ ላኪ ያላ አንተ ወንድ ያውጣ ወጣ ቆሻሻ ቆጫ ላይ ተና ሄደ ኖቅ ኖ ናንተ ግባ ያላ ታንክ ዩ ጋ አብረ ይስጣለን። ክብሩ ላይ የለም ታብታ እኔ እያደረግኩልህ ነው ታብታብ። አንተ ቁጭ አለ አንተ ቁጭ አለ አንተ አሁን ከቴሌቪዥን ቁጭ አለ። ችግር የለም አይተጨናነቅም። ወየ እንዴት ናችሁ? ይቅርታ ሽተታለ ራሴ አያ ሰላም ነው ወንድምሶ? ሰላም ነው ሰላም ነው። እስከ ቪዲዮ ለቀቅ ወንድሜ። ለምንድን ነው የማትለኝ? ኩሎ በግ ወጥ በግ ተቀየረ ሴት ድማ ተቀየረ። አይዋ ካሁን በኋላ በቪዲዮ ነው። ቪዲዮ ለቀቅ ለቀቆ ቪዲዮ ክፈት ማለትም ብትወድ ቪዲዮ ለቀቅ አልኩ። አዲስ ቪዲዮ አይትችልም? እችላለሁ እችላለሁ።